በዚህ ቪዲዮ ሜጀርመንትስ ኤንድ ዩኒትስ ኢን ኬሚስትሪ ይለናል። በኬሚስትሪ ሞር ኮመንሊ የምንጠቀምባቸውን ሜጀርመንቶች እንመለከታለን። እዚህ ላይ ስንመጣ ኤስአይ ዩኒትስ ኦር ዘ ኢንተርናሽናል ሲስተም ኦፍ ዩኒትስ ይለናል። ኢንተርናሽናሊ ወይም ደግሞ ባለም አቀፍ ደረጃ የምንጠቀምባቸውን ሜጀርመንቶች እንመለከታለን። እዚህ ላይ ስንመጣ ምን ድረስ ሳይንቲስቶች ዳታን ኮሌክት ለማድረግ ሜጀርመንት ይጠቀማሉ። አንዱ ሜጀር ያደረገውን ሌላውም እንዲሁ መልሶ ሜጀርድ ሊያደርግ ይችላል። ስለዚህ ሳይንቲስቶች እያንዳንዳቸው ሜጀርመንት ሜጀር በሚያደርጉበት ሰዓት እርስ በርሳቸው ኮሙኒኬት የሚያደርጉበት ኮመን የሆነ ዩኒትስ ኦፍ ሜጀርመንት ያስፈልጋል። ስለዚህ ኢንተርናሽናል ሲስተም ኦፍ ዩኒት የምንለው የተለያዩ ሰዎች በተለያየ ሀገር በተለያየ አህጉር ሆነው ሜጀር በሚያደርጉበት ሰዓት እርስ በርሳቸው ኮሙኒኬት ሊያደርጉበት የሚችል ሜጀርመንት እንደሚያስፈልግ ነው እዚህ ጋር የሚያሳየ። ስለዚህ ዘ ሲስተም ዛት ሃዝ ቢን አግሪድ አፖን ሲንስ 1960 ኢን ዘ ኢንተርናሽናል ሲስተም ኦፍ ዩኒትስ ነው የሚለን በ1960ዎቹ አካባቢ ኢንተርናሽናል ሲስተም ኦፍ ዩኒት የተባለው ነገር ሳይንቲስቶች በስምምነት ክሬት እንዳደረጉት ነው የሚያሳየን እዚህ ላይ። ወይም ደግሞ ይህንን ኢንተርናሽናል ሲስተም ኦፍ ዩኒት ሲስተም ኢንተርናሽናል ዲ ዩኒትስ ብለን እንጠራዋለን። ያ ማለት ኢንተርናሽናል ዲ ዩኒትስ ነው። ያ ማለት ደግሞ ሜጀርመንት ኢን ተርምስ ኦፍ ዴሲማል ዩኒትስ ማለት ነው። ስለዚህ ኢንተርናሽናል ሲስተም ኦፍ ዩኒትስ ኦር ደግሞ ሲስተም ኢንተርናሽናል ዲ ዩኒትስ ብለን እንጠራዋለን። ዘ ሲስተም ኢንተርናሽናል ኢዝ ኤ ሴት ኦፍ ዩኒትስ ኤንድ ኖቴሽንስ ዛት አር ስታንዳርድ ኢን ሳይንስ ነው የሚለው። የኢንተርናሽናል ሲስተም ኦፍ ዩኒት የምንለው ጀስት በሳይንስ ኮመን የሆነ ወይም ስታንዳርዳይዝድ የሆነ የትም ቦታ ሆነን ሜጀር ብናደርግ ጀስት ሁላችንንም ወደ አንድ ሊያመጣ የሚችል ዩኒትስ ኦፍ ሜጀርመንት ነው ማለት ነው። ኢት ኢዝ ሞደርናይዝድ ቨርዥንስ ኦፍ ሜትሪክ ሲስተም ዛት ዋዝ ኢስታብሊሽድ ኢን ፍራንስ ኢን 1795 ነው የሚለን። እዚህ ጋር የሚያሳየን ደግሞ ምንድን ነው ሜትሪክ ሲስተም የምንለው ወይም ደግሞ ሜትሪክ ሲስተም ማለት ጀስት ሲስተም ኦፍ ሜጀርመንት ማለት ነው። ይሄ ነገር ወይም ይሄ ሲስተም ኦፍ ሜጀርመንት የምንለው ነገር ጀስት ዘ ሞደርናይዝድ ቨርዥን ሜትሪክ ሲስተም ወዝ ኢስታብሊሽድ ኢን ፍራንስ ነው የሚለን። በ1795 አካባቢ ይሄ ነገር ኢስታብሊሽድ እንደሆነ ነው የሚያሳየን ማለት ነው። በርናይት ቨርዥን የምንለው በ1795 ኢስታብሊሽድ ሲሆን ዘን እያደገ መጥቶ ኢንተርናሽናል ሲስተም ኦፍ ዩኒትስ በመባል ይታወቃል። በነገራችን ላይ ኢን ፍራንስ ኢንተርናሽናል ዲ ዩኒትስ እየተባለ ይጠራ ነበር ማለት ነው። ስለዚህ ሳይንቲስቶች በ1960ዎቹ አካባቢ ይህንን ነገር ኢንተርናሽናል ሲስተም ኦፍ ዩኒትስ ብለው እንዳስቀመጡትና በዓለም አቀፍ ደረጃ ኮሚኒኬት ማድረግ እንደተቻለ እዚህ ጋር ያሳየናል ማለት ነው። A unit of measurement is a definite magnitude of a physical quantity ይለናል። ይሄ ማለት ደግሞ just mass, length, temperature የመሳሰሉት ይሆናል። That has been chosen as a standard against which other measurements of the same physical quantity are made ነው የሚለን። ለምሳሌ እዚህ ጋር በምንመለከትበት ሰዓት meter is just the unit of measurements of length in metric system ነው የሚለን። በሜጀርመንት ሲስተም ውስጥ ለምሳሌ ሜትርን በምንወስድበት ሰዓት ሌንግዝን ሜጀር የምናደርግበት ዩኒት ነው የሚለው። ይህንን ደግሞ በዚህ መንገድ ልንገልጸው እንችላለን። ለምሳሌ እዚህ ጋር ኦል ሜጀርመንት ኮንሲስት ኦፍ ቱ ፓርትስ ነው የሚለን። እያንዳንዱ ሜጀርመንት ወይም ደግሞ ሁሉም ሜጀርመንት ሁለት ነገር ወይም ሁለት ፓርት ሊኖረው እንደሚችል ነው እዚህ ጋር የሚያሳየን። አንደኛው ፓርት ስኬለር ወይም ደግሞ ኒሜሪካል ኳንቲቲ ነው የሚለን። ሌላው ደግሞ ዩኒት ሰልፍ ነው። ለምሳሌ እዚህ ጋር በምንመለከትበት ሰዓት 2 ሜትር ነው የሚለን። ይሄ 2 የሚያሳየን ጀስት ኒሜሪካል ኳንቲቲ ነው ወይም ስኬለር ፓርቱ ነው። ሜትር የሚለውን ስንመለከት ደግሞ ጀስት ዘ ዩኒት ኢትሰልፍ ነው። ስለዚህ እያንዳንዱ ሜጀርመንት ሁለት ነገር እንዳለው ያሳየናል ማለት ነው። የመጀመሪያው ኳንቲቲውን ኤክስፕረስ ሊያደርግልን የሚችለው ወይም ደግሞ
scalar part uno, hulatenyaudagmu, yan nagar be unit express minadrigbet way, unit to itself you are malat no silasikamas aye, and measurement, wimdemu, manning your measurement, hulat part and dalu, ziga yasayena. ሌላው ደግሞ ኢንተርናሽናል ሲስተም ኦፍ ዩኒትን በሁለት ከፍለን መመልከት እንችላለን የመጀመሪያው ቤዚክ ኤስአይ ዩኒት ይሆናል ሁለተኛው ደግሞ ድራይቭድ ኤስአይ ዩኒት ይሆናል ስለዚህ ሁለቱን አንድ በአንድ እንመለከታቸዋለን ወደ ቤዚክ ኤስአይ ዩኒት ስንመጣ ኢን ኬሚስትሪ ቱ ሲስተም ኦፍ ዩኒትስ ዌር ኮመንሊ ዩዝድ ፎር ኤክስፕሬሲንግ ፋንዳመንታል ፊዚካል ኳንቲቲስ ሰች አስ ማስ ታይም ኤንድ ካረንት ነው የሚለን እነዚህ ነገሮች ሜጀር ለማድረግ more commonly in chemistry እነዚህን ሁለት ሜጀርመንቶች እንደሚጠቀሙ ነው የሚያሳየ ለምሳሌ የመጀመሪያው ሜጀርመንት ዘ ሲጂኤስ ሲስተም ይለናል ይሄ ማለት ደግሞ ሴንቲሜትር ግራም ሰከንድ ማለት ነው ወደ ሁለተኛው ስንመጣ ደግሞ ዘ ኤምኬ ሲስተም ነው የሚለን ይሄ ማለት ደግሞ ሜትር ኪሎ ግራም ሰከንድ ነው የሚለን ዚጋስንመጣ in the CGS system just the basic unit of length is centimeter ነው የሚለን የሌንግዝ ዩኒት ሴንቲሜትር ይሆናል ዚጋስንመጣ ጂን ስንመለከት ደግሞ just ግራም ማለት ነው የማስ ደግሞ ግራም ይሆናል ማለት ነው s ላይ ስንመጣ ደግሞ ታይምን ሜጀር ለማድረግ እንጠቀማለን ያ ማለት ደግሞ ሰከንድ ማለት እንደሆነ ዚጋ ያሳየናል ወደ ኤምኬ ሲስተሙ ስንመጣ ደግሞ just the basic unit of length is meter ይለናል የማስ ደግሞ ኪሎግራም እንደሆነ ያሳየናል እዚህ ጋር ስንመጣ s ደግሞ የታይም ወይም ደግሞ in terms of second ታይምን ሜጀር ለማድረግ እንደምንጠቀምበት ያሳየናል ማለት ነው ሌላው all measured quantities can be expressed in terms of as the seven basic units ይለናል እነዚህ ነገሮች ደግሞ እዚህ ጋር ቴብል ላይ ተዘርዝረው እንመለከታለን ማንኛውም measurement just እነዚህን መሰረት በማድረግ ነው measure ሊሆን የሚችለው all measured quantities can be expressed in terms of the seven basic units ነው የሚለን ስለዚህ ማንኛውም measurement እዚህ ጋር በተዘረዘሩት በሰባቱ basic units መሰረት expressed እንደሚደረግ ነው ያሳየን አዘ 7 ቤዝ ዩኒትስ ምንላቸው እዚህ ጋር ቴብል ላይ ተዘርዝሯል ለምሳሌ ሊንግስ ታይም ቴምፕሬቸር አማውንት ኦፍ ሳብስታንስ ኤሌክትሪክ ካረንት ሊሚኒስ ኢንተንሲቲ ነው የሚለን የያንዳንዱ ዩኒት ለምሳሌ ኤስአይ ቤዝ ዩኒት ዩኒታቸው እዚህ ጋር ተዘርዝሯል እዚህ ጋር ደግሞ በሲምቦል ተቀምጧል ማለት ነው ስለዚህ እነዚህ ያንዳንዱ ሜጀርመንት ኤክስፕረስ ምናደርግባቸው ዘ 7 ቤዝ ዩኒትስ በመባል ይታወቃሉ ማለት ነው ዚላይ የሚያሳየን ደግሞ ምንድነው from the 7 units just all except candela are relevant to chemistry ነው የሚለው ብዙ ጊዜ ካንዴላ ኬሚስትሪ ላይ ብዙም አገልግሎት ላይ እንደማይውል ነው እዚህ ጋር የሚያሳየን ሌሎችን ግን ሞር ኮመንሊ ኬሚስትሪ ላይ እንጠቀምባቸዋለን ማለት እዚህ ላይ ስንመጣ አክቲቪቲ 13 ያለ አክቲቪቲ 13 እንመለከታለን take a small piece of magnesium ribbon ነው የሚለን የማግኔዚየም ቁራጭ ወስደን just measure its mass and length ነው የሚለን and then put it in thionium yellow of dilute hydrochloric acid and measure the time required for magnesium ribbon to dissolve completely ነው የሚለን completely dissolve እስኪሆን time measure እናደርጋለን dissolve እስኪሆን ሊፈጅ የሚችለውን time measure እናደርጋለን ማለት ነው record the temperatures of the solution before and after putting the magnesium ribbon in ይት ነው የሚለን አጠቃላይ ይሄንን ኢንፎርሜሽን ተጠቅመን ከስር የተዘረዘሩትን ጥያቄዎች አንድ በአንድ እንመልሳለን ወደ መጀመሪያው ጥያቄ ስንመጣ what instruments or equipments do you use for measuring the physical quantities ነው የሚለን physical quantity-ን measure ለማድረግ ምን አይነት instrument ልንጠቀም እንችላለን ነው የሚለን ለምሳሌ እዚህ ጋር ስንመለከት meter stick uses to measure length ለምሳሌ ሜትር ስቲክን ብንወስድ ኦር ደግሞ ሜትርን ብንወስድ ሌንግስን ሜጀር ለማድረግ ይጠቅመናል ማለት ነው ሌላው ኢንስትሩመንት ደግሞ ቢም ባላንስ ነው ለምሳሌ ቢም ባላንስን ብንወስድ ቢም ባላንስ ማስን ሜጀር ለማድረግ ያገለግለናል ማለት ነው ሌላው ደግሞ ለምሳሌ ሜጀሪንግ ሲሊንደርን ብንወስድ ሜጀሪንግ ሲሊንደር ለምሳሌ ቮሉምን ሜጀር ለማድረግ ልክ እንደ ኢንስትሩመንት እንከለከልበታለን ማለት ነው ለምሳሌ ሜጀሪንግ ሲሊንደርን ወስደን ቮሉም ኦፍ ኤችሲኤል ሜጀር ማድረግ እንችላለን ሜጀሪንግ ሲሊንደርን ወስደን
volume of water measure maragin chalan selezi measuring cylinder lik and the instrument yagare kilan al malatno lilo lemsali stop watch and binost stop watch lemsali reaction bemikaid besat reaction complete skion time on measure nader gibbet al malatno selezi stop watch lik and the instrument zilai ntakamale huletenyaw tiyaqe milen what units do you use to express ምንም ይለን ከላይ ዘረዘርናቸው ነገሮች በምን አይነት ዩኒት ነው ኤክስፕረስ ምናደርጋቸው ነው ማለት ለምሳሌ መጀመሪያ ያየነው ሌንግዝ ነው ሌንግዝን በሴንቲሜትር ሜጀር እናደርጋለን ሌላው ደግሞ ማስ ነው ማስን በግራም በኪሎግራም ሜጀር እናደርጋለን ቮሊዩምን ደግሞ በሚሊ ሊትር ሜጀር እናደርጋለን ታይምን በሚኒት ሜጀር እናደርጋለን ማለት ነው ስለዚህ በእነዚህ ዩኒቶች ኤክስፕረስ ማድረግ እንችላለን ሌላውና ሶስተኛው what is the difference between the physical quantities namely mass and length ነው የሚለን በማስ እና በሌንግዝ መካከለ ያለውን difference እንድናስቀምጥ ነው የሚያዘነ እዚህ ላይ ስለዚህ የሁለቱን difference በምን መለከትበት ሰዓት just mass is the amount of matter in the body mass ማለት በአንድ object ውስጥ ያለ የማተر መጠን ነው ስለዚህ ይሄን ነገር ማስ እንለዋለን but length is the measurements of matter from one end to another length ስንመለከት የአንድ matter ከአንዱ end ወደ ሌላኛው end ያለው ርዝመት ነው length ሊባል የሚችለው ስለዚህ በሁለቱ መካከለ ያለው difference በዚህ መንገድ መግለጽ ይቻላል ሌላውና አራተኛው which is the appropriate unit to express the time taken for the above reaction to go to completion ነው የሚለው ይጋሉ ጥያቄ ደግሞ ሪአክሽን ኮምፕሊት ሲሆን ታይሙን ሜጀር በመናደርግበት ሰዓት አፕሮፕሪየት ዩኒት ሊሆን የሚችለው ምንድነው ነው የሚለን አፕሮፕሪየት ዩኒታችን እዚህ ጋር ለምሳሌ ሰከንድ ሚኒት ሃወር ይሆናል ማለት ነው ሌላው ደግሞ አምስተኛው ጥያቄ ስንመለከት ደግሞ just explain the difference between heat and temperature ነው የሚለን የሂትን እና የቴምፕሬቸርን ዲፈረንስ በምንመለከትበት ሰዓት ሂት ኢዝ አን ኢነርጂ ዛት ትራንስፈርስ ቱ ዘ ሲስተም ኦር አውት ኦፍ ዘ ሲስተም ኖርማሊ ኢዝ ላይ ሂት ምንለው ምንድነው ጀስት ፍሮም ዘ ሰራውንዲንግ ቱ ዘ ሲስተም ትራንስፈር ሊሆን የሚችል ወይም ደግሞ ከሲስተሙ ወደ ሰራውንዲንግ ፍሎው ሊያደርግ የሚችል ኤነርጂ ነው ሂት ብለን የምንጠራው ቴምፕሬቸር ደግሞ ጀስት the hotness or the coldness of an object የአንድ object hotness ወይም coldness temperature ተብሎ ይጠራል ወደ ስድስተኛው ጥያቄ ስንመጣ which basic SI units are appropriate to express the following ነው የሚለን ለምሳሌ ኤ ላይ ያለውን ስንመለከት length of rest track ነው የሚለን just የrest track-ን length measure በመናደርግበት ሰዓት SI unitsችን ሊሆን የሚችለው የlength ሜትር ይሆናል ሁለተኛው ላይ ወይም ቢላ ያለውን ስንመለከት ደግሞ አቨሬጅ ሩም ቴምፕሬቸር ነው የሚለን ቴምፕሬቸርን ሜጀር ስናደርግ ዲግሪ ሴልሺየስ ፋራናይት ኬልቪን የመሳሰሉት ሜጀር ማድረግ እንችላለን ነገር ግን ልክ እንደ ቤዚክ ኤስአይ ዩኒት ሆኖ ሊያገለግል የሚችለው እዚ ላይ ኬልቪን ይሆናል ማለት ነው እሲ ላይ ስንመለከት ደግሞ just time duration for the earth to have one rotation around its axis ነው የሚለን time duration ነው ሜጀር የምናደርገው እዚ ላይ time duration ነው ሜጀር በመናደርግበት ሰዓት SI ዩኒታችን ሊሆን የሚችለው ሰከንድ ነው ኦኬ እዚ ላይ ቴብሉ ላይ የዘረዘርናቸው ነገሮች አንድ በአንድ እንመለከታለን አንደኛው ላይ ማስ ነው የሚለን ማስን ዲፋይን በመናደርግበት ሰዓት just mass is amount of matter present in an object ይብለን ማስን ዲፋይን ማድረግ እንችላለን SI ዩኒት በመንመለከትበት ሰዓት ደግሞ ለማስ SI ዩኒታችን ኪሎግራም ይሆናል ከኪሎግራም በተጨማሪ ማስን ሜጀር የምናደርግባቸው ብዙ ነገሮች አሉ ሚሊግራም ኪሎግራም ናኖግራም የመሳሰሉት እነዚህ ነገሮች ማስን ሜጀር ለማድረግ እንጠቀምባቸዋለን እዚህ ላይ ስንመለከት ደግሞ ማስንና ዌትን በምንመለከትበት ሰዓት ማስ በግራቪቲ አፌክት ሊሆን አይችልም ነገር ግን ዌትን በምንመለከትበት ሰዓት በግራቪቲ አፌክት መሆን ይችላል ምክንያቱም ዌት ማለት ማስ ታይምስ ግራቪቲ ስለሆነ ማለት ነው ስለዚህ ዌት ግራቪቲ ዲፔንዳንት ይሆናል
ሁለተኛው ደግሞ ሌንግዝ ነው። ሌንግዝ ኢዝ ኤ ሜዥር ኦፍ ማተር ፍሮም ዋን ኢንድ ቱ አናዘር ብለን ዲፋይን ማድረግ እንችላለን። የሌንግዝ ኤስአ ዩኒታችን ሜትር ነው የሚሆነው። አሁንም ከሜትር በተጨማሪ ሌሎች ነገሮች አሉ ሌንግዝን ሜዥር የምናደርግባቸው፣ ሌንግዝን ሜዥር የምናደርግበት ማለት ነው። ለምሳሌ ኪሎ ሜትር አለ፣ ሚሊ ሜትር አለ፣ ናኖ ሜትር አለ፣ የመሳሰሉት እነዚህ ነገሮች ሌንግዝን ሜዥር ለማድረግ የምንጠቀምበት ነው። ሌንግዝን ሜዥር ለማድረግ ማይክሮስኮፒክ ስኬል የምንላቸው ለምሳሌ እንደ ማይክሮሜትር፣ ናኖሜትር የመሳሰሉት እነዚህ ደግሞ እጅግ በጣም ትንሽ የሆነ ሌንግዝን ሜዥር ለማድረግ የምንጠቀምባቸው የሆነ እዚህ ላይ ስንመጣ ወይም ሶስተኛው ላይ ታይምን እናገኛለን። ታይም ሚንስ ዘ ሜዥርድ ኦር ሜዥሬብል ፔሪድ ዱሪንግ አን አክሽን ኢዝ ፕሮሰስ ብለን ታይምን ዲፋይን ማድረግ እንችላለን። የታይምን ኤስአይ ዩኒት ስንመለከት ደግሞ ሰከንድ ይሆናል። ሌላው ሾርት ፔሪድ ኦፍ ታይምን ሜዥር ለማድረግ ልክ እንደ ሚሊ ሰከንድ፣ ማይክሮ ሰከንድ፣ ናኖ ሰከንድ፣ ፒኮ ሰከንድ የመሳሰሉትን እንጠቀማለን። እንዲሁም ሎንግ ታይምን ሜዥር ለማድረግ ደግሞ ልክ እንደ ሚኒት፣ አወር፣ ደይ፣ ይር የመሳሰሉትን መጠቀም እንችላለን ማለት ነው። እዚህ ላይ ስንመጣ ቴምፕሬቸር አለ። ቴምፕሬቸር ሚንስ ዘ ሆትነስ ኦር ዘ ኮልድነስ ኦፍ ቦዲ ብለን ዲፋይን ማድረግ እንችላለን። የቴምፕሬቸር ኤስአይ ዩኒታችን ኬልቪን ነው የሚሆነው። በኬልቪን ሜዥር እናደርጋለን። እንዲሁም ከኬልቪን በተጨማሪ ሌሎች ሜዥር የምናደርግባቸው ነገሮችም እንዲሁ አሉ። ከነሱ መካከል ለምሳሌ ዲግሪ ሴልሽስ፣ ዲግሪ ፋራናይት እንዲሁም ኤስአይ ዩኒታችን ኬልቪን አለ። እነዚህ የመሳሰሉት ቴምፕሬቸር ሜዥር ለማድረግ የምንጠቀምባቸው ስኬሎች ናቸው። የእያንዳንዱን ሪሌሽን ሪሌት ለማድረግ ደግሞ ይሄንን ኢኩዌሽን እንጠቀማለን። ለምሳሌ በዲግሪ ሴልሽስ እና በዲግሪ ፋራናይት መካከል ያለውን ግንኙነት ለመግለጽ በዚህ መንገድ ኤክስፕረስ ማድረግ እንችላለን። ሴልሽስ ኳልስቱ 5/9 ኢንቱ ዲግሪ ፋራናይት ማይነስ 32 ብለን በዚህ መንገድ መግለጽ እንችላለን። በዲግሪ ፋራናይት እና በዲግሪ ሴልሽስ መካከልም ያለው ሪሌሽን እዚህ ጋር አለ፣ ማቴማቲካሊ ማለት ነው። በዲግሪ ኬልቨን እና በዲግሪ ሴልሽስ መካከል ያለውም እንዲሁ እዚህ ጋር አለ። ስለዚህ እንደዚህ ነገሮች ተጠቅመን የእያንዳንዱ ስኬል ሜዥርመንት ሪሌት ማድረግ እንችላለን። ሌላው እዚህ ጋር የሚያሳየን ነገር ምንድን ነው? ኬልቨንን በዲግሪ መልክ መጻፍ እንደማንችል ነው የሚያስቀምጠው። ያ ማለት ለምሳሌ እዚህ ጋር እንደምንመለከተው ዲግሪ ሴልሽስ፣ ዲግሪ ፋራናይት እያልን እናስቀምጣለን። ነገር ግን ዲግሪ ኬልቨን ብለን እንደማናስቀምጥ ነው እዚህ ጋር የሚያሳየን። ደግሞ በእያንዳንዱ ስኬል ሜዥር ስናደርግ ያሳየናል። ለምሳሌ እዚህ ጋር በምንመለከትበት ሰዓት ኬልቪን አለ፣ ሴልሽስ አለ፣ ፋራናይት አለ። እዚህ ጋር ለምሳሌ ዜሮ ዲግሪ ሴልሽስን ስንመለከት በፋራናይት ስኬል ስንመለከተው 32 ዲግሪ ፋራናይት ይሆናል። በኬልቪን ስንመለከተው ደግሞ 273 ኬልቪን ይሆናል ማለት ነው። 25 ዲግሪ ሴልሽስን በምንመለከትበት ሰዓት ደግሞ በፋራናይት ስኬል 77 ዲግሪ ፋራናይት ይሆናል። በኬልቪን ስንመለከት ደግሞ 298 ኬልቪን ይሆናል ማለት ነው። ኦኬ 37 ዲግሪ ሴልሽስን በምንመለከትበት ሰዓት ደግሞ 98.6 ዲግሪ ፋራናይት ይሆናል። በኬልቪን ስኬል ደግሞ 310 ኬልቪን እንደሚሆን ነው የሚያሳየን። 100 ዲግሪ ሴልሽስን ስንመለከት ደግሞ በፋራናይት 212 ዲግሪ ፋራናይት ይሆናል። በኬልቪን ደግሞ 373 ኬልቪን እንደሆነ እያንዳንዱ ሜዥርመንት እንመለከታለን። ኦኬ እዚህ ጋር ደግሞ አክቲቪቲ ዋን ፎር አለ። አክቲቪቲ ዋን ፎርን ስንመለከት ጀስት ዲስክራይብ ዘ ዲፈረንስ ቢትዊን ማስ ኤንድ ዌይት ነው የሚለን። በማስና በዌይት መካከል ያለውን ዲፈረንስ ዲስክራይብ እናደርጋለን። ለምሳሌ ማስን ስንመለከት ማሲዝ ዘ አማውንት ኦፍ ማተር ፕሬዘንት ኢን ዘ ቦዲ ብለናል። ይሄን ነገር ማስ እንለዋለን። ነገር ግን ዌይትን ስንመለከት ዌይት ኢዝ ዘ ሄቪነስ ኦፍ ዌይት ኢዝ ዘ ሄቪነስ ኦፍ ማተር ብለን ዲፋይን ማድረጋለን። ነገር ግን ሁለቱን ስንመለከት ከዚህ በፊት እንዳየ ነው ማስ ግራቪቲ ኢንዲፔንዳንት ነው፣ በግራቪቲ ዲፔንድ መሆን አይችልም። ነገር ግን ዌይትን ስንመለከት በግራቪቲ ዲፔንድ ይሆናል ማለት ነው። ምክንያቱም ዌይት ማስ ታይምስ ግራቪቲ ስለሆነ ማለት ነው። እዚህ ጋር ስንመጣ ዘ ሎስት ፖሲብል ቴምፕሬቸር የሚለውን ነገር እንመለከታለን። ዘ ሎስት ፖሲብል ቴምፕሬቸር ወይም ደግሞ አብሶሉት ዜሮ ቴምፕሬቸር የምንለው ኔጋቲቭ 273
23.15 ዲግሪ ሴልሺየስ ወይም ደግሞ 0 ኬልቪን እንደሆነ ነው እዚህ ጋር የሚያሳየን። ስለዚህ ሎስት ፖሲብል ቴምፕሬቸር ወይም ደግሞ አብሶሉት 0 ቴምፕሬቸር የምንለው በሁለቱ ስኬል ሲገለጽ 0 ኬልቪን ኦር ደግሞ ኔጌቲቭ 273.15 ዲግሪ ሴልሺየስ እንደሆነ እዚህ ላይ እንመለከታለን። እዚህ ላይ የምንመለከተው ደግሞ ሞል ነው የሚለን። ሞል ሚንስ ጀስት አማውንት ኦፍ ሳብስታንስ ዋን ሞል ኦፍ ኤኒ ሳብስታንስ ኮንቴንስ 6.023 ታይምስ 10 ሬዝ 23 ፓርቲክል ነው የሚለን። ይህ ፓርቲክል የምንለው ነገር እዚህ ላይ አተም ሊሆን ይችላል፣ ሞለኪውል ሊሆን ይችላል፣ ወይም ደግሞ አዮን ሊሆን ይችላል። ስለዚህ ዋን ሞል ኦፍ ሳብስታንስ ሁች ኢዝ ኢኳል ቱ 6.023 ታይምስ 10 ሬዝ 23 አተምስ ሞለኪውልስ ኦር አዮንስ ማለት እንችላለን። ይሄንን ቁጥር ደግሞ አቮጋድሮስ ኮንስታንት ወይም አቮጋድሮስ ነምበር ብለን እንጠራዋለን። ኦኬ፣ እዚህ ላይ ስንመጣ ኤክሰርሳይዝ 13 አለ። ኤክሰርሳይዝ 13 ሁለት ጥያቄዎች አሉት። ሁለቱንም አንድ በአንድ እንመለከታለን። ስለዚህ ኬልቪን ሁጂ ኢኳል ቱ ዲግሪ ሴልሺየስ ፕላስ 273.15 ይሆናል። ኬልቪን ሁጂ ኢኳል ቱ ቴምፕሬቸራችን በሴልሺየስ 25 ተሰጥቶናል። 25 ፕላስ 273.15 ይሆናል። ስለዚህ መልሳችን 298 ኬልቪን እናገኛለን። ሁለተኛው ጥያቄ እስንመለከት ፓራሳይት ዛት ኮዝስ ትሪኪኖሲስ ኢዝ ኪልድ ዌን ኢት ኢዝ ኩክድ ቱ 66 ዲግሪ ሴልሺየስ ነው የሚለን። በዲግሪ ሴልሺየስ ተሰጥቶናል ቴምፕሬቸሩ። ይሄ ነገር ኪልድ የሚሆነው ኦልሞስት ወደ 66 ዲግሪ ሴልሺየስ ሚቱን ኩክድ ስናረገው ነው የሚለን። አሲዩም ዩ ሃቭ ኦልሬዲ ፋራናይት ቴርሞሜተር ነው የሚለን። ፋራናይት ብቻ ቢኖርና ዲግሪ ሴልሺየስ ሜዥር ምናደርግበት ባይኖርን ይሄንን ነገር እንዴት በፋራናይት ስኬል ሜዥር እናደርጋለን ነው የሚለን። ስለዚህ ዲተርሚን ዘ ሚኒመም ፋራናይት ቴምፕሬቸር ቱ ዊች ዘ ሚት ሹድ ቢ ሂትድ ዌን ኢት ኢዝ ቢንግ ኩክድ ነው የሚለን። ወደ ዲግሪ ፋራናይት እንድንቀይር ነው የሚያዘን። ሶ ዲግሪ ፋራናይት ዊች ኢኳልስ ቱ 9 ኦቨር 5 ዲግሪ ሴልሺየስ ፕላስ 32 ብለን ከዚህ በፊት አይተናል። ስለዚህ እዚህ ጋር ዲግሪ ሴልሺየሱ ጊቭን ነው እንተካለን ማለት ነው። ዲግሪ ፋራናይት ዊች ኢኳልስ ቱ 9 ኦቨር 5 ኢንቱ 66 ፕላስ 32 እንላለን። ይሄንን ነገር ስናባዛ 94 ኦቨር 5 እናገኛለን ፕላስ 32 ይሆናል። ስለዚህ ይሄንን አካፍለን 118.8 ፕላስ 32 እናገኛለን። ሶ መልሳችን 150.8 ዲግሪ ፋራናይት ይሆናል ማለት ነው። በዚህ መንገድ ወደ ፋራናይት መቀየር ይቻላል። ወደ ሁለተኛው ስንመጣ ደግሞ ድራይቪድ ኤስአይ ዩኒትስ ነው የሚለን። ድራይቪድ ኤስአይ ዩኒትን ስንመለከት ጀስት ድራይቪድ ፊዚካል ኳንቲቲ አር ኤክስፕረስድ ኢን ድራይቪድ ኤስአይ ዩኒት ነው የሚለን። ድራይቪድ ፊዚካል ኳንቲቲን በድራይቪድ ኤስአይ ዩኒት ኤክስፕረስድ እናደርጋለን። ድራይቪድ ፊዚካል ኳንቲቲስ አር አክቹዋሊ ድራይቪድ ፍሮም ቤዚክ ኤስአይ ዩኒትስ ነው የሚለን። ለምሳሌ እዚህ ጋር ዩኒትስ ኦፍ ድራይቪድ ፊዚካል ኳንቲቲን ድራይቪድ የሚሆነው ፍሮም ቤዚክ ኤስአይ ዩኒትስ ነው የሚለን። ስለ ቤዚክ ኤስአይ ዩኒት አይተናል። ስለዚህ የዩኒትስ ኦፍ ድራይቪድ ፊዚካል ኳንቲቲ ኤስአይ ዩኒታቸው ከቤዚክ ኤስአይ ዩኒት ነው ድራይቪድ የሚሆነው ነው የሚለን። እዚህ ላይ ለምሳሌ ድራይቪድ ፊዚካል ኳንቲቲ የምንላቸው ፎርስ፣ ቮሊዩም፣ ዴንሲቲ፣ ኮንሰንትሬሽን፣ ፕሬዥር፣ ኤሪያ፣ ኤነርጂ የመሳሰሉት ድራይቪድ ፊዚካል ኳንቲቲስ ተብሎ ይጠራሉ። ወደ መጀመሪያው ስንመጣ ለምሳሌ ፎርስን ስንመለከት ፎርስ ኢዝ ፕሮዳክት ኦፍ ማስ ኤንድ አክሲሌሬሽን ነው የሚለን። ማቴማቲካሊ በዚህ መንገድ መግለጽ እንችላለን። ፎርስ ኢኳልስ ማስ ታይምስ አክሰለሬሽን ነው የሚለን። የማስን ዩኒት ስንመለከት ኪሎግራም ነው። የአክሰለሬሽን ስንወስድ ደግሞ ሜትር ፐር ሰከንድ ስኩዌር ነው። ስለዚህ የሁለቱን ኮምቢኔሽን ስንወስድ ኪሎግራም ሜትር ፐር ሰከንድ ስኩዌር እናገኛለን። ሶ ይሄ ነገር የፎርስ ኤስአይ ዩኒታችን ይሆናል። ስለዚህ 1 ኪሎግራም ሜትር ፐር ሰከንድ ስኩዌር ኢኩቫለንት ቱ 1 ኒውተን ነው የሚለን። ይሄ ነገር ከአንድ ኒውተን ጋር እኩል እንደሆነ እዚህ ጋር ያሳየናል።
ሁለተኛው ደግሞ ቮሊዩም ነው ቮሊዩም ሚንስ just the amount of space occupied by a solid liquid or gas ነው የሚለን the volume of liquid can be measured by using a graduate cylinder burette ppet የመሳሰሉትን እንጠቀማለን ይለናል ለምሳሌ እዚህ ጋር ምስሉ ላይ እንደምንመለከተው burette ቮሊዩምን ሜጀር ለማድረግ እንጠቀማለን እዚህ ጋር ppet አለ measuring cylinder የመሳሰሉ እነዚህ ነገሮች ቮሊዩምን ሜጀር ለማድረግ እንጠቀማለን ማለት ነው የቮሉም ኤስአይ ዩኒታችን ደግሞ ሊትር ይሆናል ከሊትር በተጨማሪ ወይም ነን ኤስአይ ዩኒት ስምንላቸው በርካታ ዩኒቶች ይኖራሉ ለምሳሌ እዚህ ጋር ምን መለከተው ሴንቲሜትር ኪዩብ አለ ዲሲሜትር ኪዩብ አለ ሚሊ ሊትር አለ የመሳሰሉት እነዚህ ነን ኤስአይ ዩኒትስ ፎር ቮሉም እንላቸዋለን ስለዚህ የእያንዳንዱን ሪሌሽንስ እንመለከት እዚህ ጋር ተቀምጧል 1 ሊትር 1000 ሴንቲሜትር ኪዩብ ነው 1 ኤምኤል 1 ሴንቲሜትር ኪዩብ ነው 1 ሊትር 1 ዲሲሜትር ነው 1000 ሴንቲሜትር ኪዩብ 1 ዲሲሜትር ኪዩብ ነው ይለናል ስለዚህ ይሄን ሪሌሽን በመጠቀም አንዱን ዩኒት ወደ ሌላው መቀየር ይቻላል ላይ ደግሞ ዘ ቮሊዩም ኦፍ ሶሊድ ኦብጀክት ዊዝ ሬክታንጉላር ሼፕ ካን ቢ ካልኩሌትድ አስ ይለናል እዚህ ላይ እንደምንመለከተው ይሆናል ቮሊዩም ኢኳልስ ሌንግስ ታይምስ ዊድስ ታይምስ ሄይት ነው የሚለን በዚህ መንገድ ካልኩሌት ማድረግ ይቻላል ሌላው ደግሞ ዴንሲቲ ነው ዴንሲቲ ኢዝ ጀስት ዘ አማውንት ኦፍ ማስ ኢን ዩኒት ቮሊዩም ኦፍ ማተር ነው የሚለን ኤንድ ዲስ ካን ቢ ሲምቦላይዝድ ባይ ሮ ነው የሚለን በዚህ መንገድ ሲምቦላይዝድ ማድረግ እንችላለን ማቴማቲካሊ ዴንሲቲ ካን ቢ ኤክስፕረስድ ዴንሲቲ ኢዝ ኢኳልስ ቱ ማስ ኦቨር ቮሊዩም ነው የሚለን ለምሳሌ ዩኒቱን በምንመለከትበት ሰዓት ማስን በኪሎግራም ሜጀር እናደርጋለን ቮሊዩምን በሜትር ኪዩብ ሜጀር እናደርጋለን ስለዚህ የዚህን ኮምቢኔሽን ስንወስድ ኪሎግራም ፐር ሜትር ኪዩብ ይሆናል ሶ ኪሎግራም ፐር ሜትር ኪዩብ የዴንሲቲ ኤስአይ ዩኒታችን ይሆናል ማለት ነው ከኪሎግራም ፐር ሜትር ኪዩብ በተጨማሪ ሌሎች ነን ኤስአይ ዩኒት ምንላቸው አሉ ዴንሲቲ ሜጀር ምናደርግባቸው ማለት ነው ለምሳሌ ግራም ፐር ሴንቲሜትር ኪዩብ ግራም ፐር ሚሊ ሊትር አለ ኪሎግራም ፐር ሚሊ ሊትር አለ ኪሎግራም ፐር ሴንቲሜትር ኪዩብ አለ እጅግ በጣም በርካታ ዩኒቶች መዘርዘር እንችላለን ኤግዛምፕሉን ስንመለከት 1 ግራም ኦፍ ወተር ኦኩፓይስ ቮሊዩም ኦፍ 1 ሴንቲሜትር ኪዩብ ይለናል ይሄንን ነገር ወስደን ዴንሲቲውን ካልኩሌት ማድረግ እንችላለን ለምሳሌ ዴንሲቲው ኢኳልስ ቱ ማስ ኦቨር ቮሊዩም ነው ማሱ ጊቭን ነው ቮሊዩም እንዲው ጊቭን ነው ይሄን ነገር 1 ግራም ፐር ሴንቲሜትር ኪዩብ ይሆናል እዚህ ላይ የሚያሳየን ደግሞ it may be noted that just the density of substances always measured at a specific temperature ነው የሚለን ቮሊዩምን ሜጀር በመናደርግበት ሰዓት ቴምፕሬቸራችን ስፔሲፊክ እንደሆነ ያሳየናል እዚህ ላይ ስንመጣ ደግሞ ኤግዛምፕል 11 አለ ኤግዛምፕል 11ን ስንመለከት አልሙኒየም has a density of 2.7 ግራም per ሴንቲሜትር ኪዩብ ይለናል what is the mass of a piece of aluminum within a volume of 0.525 ሴንቲሜትር ኪዩብ ነው የሚለው ስለዚህ ይሄ ነገር ካልኩሌት በመ ያደርግበት ሰዓት from density equals to mass over volume ማስን ድራይቭ ማድረግ እንችላለን mass equals to density times volume ብለን እናገኛለን ይሄን density እና volume given ስለሆነ ማስን ካልኩሌት ማድረግ ይቻላል so mass which equals to 1.42 gram እናገኛለን ሌላው ደግሞ concentration ነው concentration is just the amount of solid present in a given quantity of solvent or solution ነው የሚለን በዚህ መንገድ concentration define ማድረግ እንችላለን ሌላው ደግሞ concentration express ምናደርግባቸው መንገዶች በርካታ ናቸው የተወሰኑት እዚህ ጋር ተዘርዝረዋል ለምሳሌ molarity አለ mole fraction አለ እንዲሁም parts per million አለ parts per billion አለ እነዚህም እንዲሁ የመሳሰሉት concentration express ለማድረግ እንጠቀምባቸዋለን እዚህ ላይ ከዘረዘርናቸው መካከል molarity concentration measure ለማድረግ more commonly እንጠቀምበታለን so concentration molarity mathematically can be expressed number of mole of solute all over volume in liter of solution ብለን express ማድረግ እንችላለን ስለዚህ ዩኒቱን በምንመለከትበት ሰዓት number of mole of solute በሞል ሜጀር ይደረጋል ቮሉሙ በሊትር ሜጀር ይደረጋል ስለዚህ ይሄን ነገር ስንወስድ ሞል per ሊትር ይሆናል ማለት ነው so
زیلای من ملکه تو مول پر لیتر لکونسنتریشن ویم لمولاریتی SI unit action, Yuhan Almanas Mumkinatum concentration in more commonly expressed Nargo Bumularity Nodanal, so SI unit action mole per liter and Dion Yadar Qualmalatno. Nagargin Kamol per liter Betachemari Liluchin SI units for concentration in Lachualulam Salim mole per decimeter cubed al mole per centimeter cubed al mole per milliliter al Nazimas Asarut concentration measure Lamadak. Lilo pressure no pressure is just a force per unit area over which the force is exerted no milan pressure mathematically force over area bilen express madreg inchilallen zilay unitun sinemelekat ye forcein kilogram meter per second square endon aitenal ye area degmo meter square no miwono weyim degmo kilogram meter per second square emnilo newton endona weyim kaniku ከኒውተን ጋር ኢኩቫለንት እንደሆነ አይተናል ስለዚህ የፎርስ ኒውተን ነው የኤሪያ ደግሞ ሜትር ስኩዌር ይሆናል ሶ ኒውተን ፐር ሜትር ስኩዌር እናገኛለን ማለት ነው ይሄ ነገር ወይም ደግሞ ኒውተን ፐር ሜትር ስኩዌር ለፕሬሸር ኤስአይ ዩኒታችን ይሆናል እዚህ ላይ ምን መለከተው 1 ፓስካል ከ1 ኒውተን ፐር ሜትር ስኩዌር ጋር እንደሆነ አንድ ፓስካል ከአንድ ኒውተን ፐር ሜትር ስኩዌር ጋር እኩል እንደሆነ ያሳየናል ሌላው ደግሞ ከኒውተን ፐር ሜትር ስኩዌር በተጨማሪ ወይም ነን ኤስአይ ዩኒትስ ፎር ፕሬሸር ምንላቸው ለምሳሌ አትሞስፌር አለ ሚሊሜትር ሶፍ ሜርኩሪ አለ ቶር አለ ኪሎ ፓስካል አለ የመሳሰሉት ነን ኤስአይ ዩኒትስ በመባል ይታወቃሉ ወይም ደግሞ ከኤስአይ ዩኒት ውጭ ፕሬሸርን ሜጀር ምናደርግባቸው ስኬሎች ናቸው ሪሌሽናቸው በተመለከተ ደግሞ እዚህ ጋር ተዘርዝሯል አንድ አትሞስፌር 760 ሚሊሜትር ሶፍ ሜርኩሪ ነው አንድ አትሞስፌር 760 ቶር ነው 760 ቶር 101.3 ኪሎ ፓስካል ነው ሚሜት ሶፍ ሜርኩሪ እና ቶር ደግሞ እዚህ ጋር እኩል እንደሆኑ ነው የሚያሳየን ስለዚህ በዚህ መንገድ ፕሬሸርን ሜጀር እናደርግባቸው ወይም ነን ኤስአይ ዩኒት ስለዚህ እነዚህ ነገሮች ፕሬሸርን ሜጀር ለማድረግ እንጠቀምባቸዋለን እዚህ ላይ ስንመጣ ኤክሰርሳይዝ 14 አለ ኤክሰርሳይዝ 14 አራት ጥያቄዎች አሉት አራቱን ጥያቄዎች አንድ በአንድ እንመለከታለን የመጀመሪያውን ጥያቄ ስንመለከት ኢታኖል ኢዝ ዩዝድ ኢን አልኮሊክ ቤቨሬጅ ኤንድ ሃዝ ዴንሲቲ ኦፍ 0.789 ግራም ፐር ኤምኤል ነው የሚለን ዋት ኢዝ ዘ ቮሊዩም ኦፍ ኢታኖል ኢን ሊትር ውድ ሃቭ የማስ ኦፍ 500 ግራም ነው የሚለን ለምሳሌ ዴንሲቲ which is equal to mass over volume ነው ከዚህ ኢኩዌሽን ቮሉምን ድራይቭ እናረጋለን ቮሉም which is equal to mass over ዴንሲቲ ይሆናል ቮሉም which is equal to ማሳችን 500 ግራም ተሰጥቶናል ዴንሲቲያችን ደግሞ 0.789 ግራም per ml ተሰጥቶናል ሶ ግራም በግራም ይጣፋል ስለዚህ ይሄንን ነገር ስናካፍለው ቮሉም which is equal to 633.7 ml ይመጣል ነገር ግን ጥያቄያችን ሊትር ስለሚለን ይሄንን ነገር ወደ ሊትር ቀይረን 0.63 ሊትር እናገኛለን ማለት ነው ሁለተኛው ጥያቄ የሚለን ካልኩሌት ዘ ዴንሲቲ ኦፍ ሬክታንጉላር ብሎክ ኦፍ ሜታል ሁዝ ሌንግዝ ኢዝ 8.335 ሴንቲሜትር ዊድዝ ኢዝ 1.0 ሴንቲሜትር ሃይት ኢዝ 0.982 ሴንቲሜትር ኤንድ ኢትስ ማስ ኢዝ 62.3538 ግራም ነው የሚለን እዚህ ጋር ዴንሲቲውን ካልኩሌት እንድናደርግ ነው የታዘዝን ዴንሲቲ ኢዝ ኢኳል ቱ ማስ ኦቨር ቮሊዩም ነው ነገር ግን ቮሊዩም እዚህ ጋር አልተሰጠንም ሲምፕሊ ቮሉምን ከሬክታንጉላር ብሎኩ ቀጥታ መፈለግ እንችላለን ምክንያቱም ሌንግዙ ዊድዙና ሃይቱ ስለተሰጠን ቀጥታ ዴንሲቲው ስኳልስቱ ማስ ኦቨር ሌንግስ ታይምስ ዊድስ ታይምስ ሃይት ብለን ቮሉምን በዚህ መንገድ ካልኩሌት በማድረግ ዴንሲቲው መፈለግ ይቻላል ስለዚህ ዴንሲቲው ስኳልስቱ 62.3538 ግራም ዞር ኦቨር
volume بلن volume بزي منقل فاتجا density شوالستو 7.467 gram per centimeter cube بلن بقى اللعلو calculate مادرقي جالا what is the name of the cinemata episode of silver metal with 194.3 gram is placed in a graduated cylinder containing 42.0 ml of water namilan the volume of water now reads 260.5 ml calculate the density of the metal namilan ስለዚህ density which equals to mass over change in v ነው change in v የሚያስፈልገው ምንድነው ይሄንን silver graduated cylinder insert በምናደርግበት ሰዓት originalu volume ከፍ ሲል እንመለከታለን ስለዚህ መጀመሪያ የነበረን 242 ml ነው then silverun ስንጨምርበት volumeአችን 260.5 ml ከፍ ይላል ስለዚህ የሲሊቨራችን volume change in view ይሆናል ማለት ነው so change in v which is equal to v2 minus v1 ይሆናል ቪዋን ይብን ነው 242 ኤምኤል ነው ኦሪጅናል ቮሊዩም ነው ሲሊቨሩ ኢንሰርት ከመደረጉ በፊት ያለው ቮሊዩም ነው ሲን ሲሊቨሩ ከተጨመረ በኋላ ከግራጁዌት ሲሊንደሩ 260.5 ኤምኤል ቮሊዩማችን ያነባል ዘን ቼንጅ ኢን ቪው የሲሊቨራችን ቮሊዩም ነው ማለት ነው ሶ ዲሲቲ ኦፍ ሲሊቨሩን ካልኩሌት በመናደርግበት ሰዓት የሲሊቨሩ ዘን ዞን ኦቨር ቼንጅ ኢን ቪው ይሆናል ማለት ነው ስለዚህ ዴንሲቲ which is equal to 194.3 over 18.5 ml ይሆናል ምክንያቱም 18.5 ml ሉ ቼንጅ ኢን ቪው ይሆናል ስለዚህ መልሳችን ዴንሲቲ which is equal to 10.5 gram per ml ይሆናል አተኛውና የመጨረሻው ጥያቄ ደግሞ oil floats on the surface of water but mercury sinks explain why ይለናል ለዚህ ምክንያቱ ዴንሲቲው ነው because density of mercury greater than density of water and that density of water greater than density of oil ይሆናል ምክንያቱም የሜርኩሪው ዴንሲቲ ከወተሩ የበለጠ ስለሆነ ሲንክ ያደርጋል የኦይሉ ዴንሲቲ ደግሞ ከወተሩ ያነሰ ስለሆነ on the surface of water ፍሎት ያደርጋል ማለት ነው